አንድ ቃላት አለ ስሙ ልንገራ። እሺ ለኔ ከተሰጠኝ የግጡ መድረክ አዘጋጅቻለሁ ሳይበዛ በልክ። ጉድ ጀመርኩ ጽሁፉን በሰማው ዜና ብልጽግና ፓርቲው አስደሳች። ጉድ ዶክተር አብይ አብይ ዋይ አቡነ አረጋይ ዋይ አቡነ አረጋይ ማለት አሁን እውነት ነው። ሴቶች ለምን ይህን ያህል ወረኛ ሆኑ? ወንዶች ደግሞ ለምን ቁጥብ ሆኑ የሚለው ጥያቄ ሁል ጊዜ ጥያቄ ሆነብኝ። ሰላም ጤና ይስጥልን ቤተሰቦች፣ እንዴት አላችሁ? ዛሬም ተመልሼ መጥቻለሁ። በዛሬ ቪዲዮቻችንም አዝናኝ አስተማሪና ቁም ነገር ያላቸውን ቪዲዮች እየተመለከትን በሚያዝናኑ እየተዝናናን በሚያስቁ እየሳቅን ሀሳብ አስተያየቶቻችን መስጠት ባሉብን ነገሮች ደግሞ ሀሳብ አስተያየቶቻችን እንሰጣለን። እስከ መጨረሻ ድረስ ከኔ ጋር ቆዩ። ቀን በቀን እየተገናኘን ነው። ዛሬ ሮብ ላይ እንገኛለን። ከሰኞ ጀምሬ አብረን ቆይታ አድርገናል። ቤተሰቦች እንግዲህ ታውቃላችሁ፣ ቪዲዮ ከመጀመራችሁ በፊት ሁላችሁም ላይክ አድርጉ። ለዚህ ቻናል አዲስ ከሆናችሁና ለመጀመሪያ ጊዜ የምትመለከቱት ሰብስክራይብ በማድረግ ቤተሰብ ሁኑ። ነገራችን ላይ በውስጥ እየመጣችሁ የሚገራርሙ ሀሳብ የምትሰጡኝ ሰዎች በጣም ከልቤ ነው የማመሰግነው። ማለት የሚያስቁ ነገሮችም አላቸው። ጀስት ሚዲያ ላይ እንዳይወራ ትፈልጋላችሁ፣ ግን በጣም ደስ የሚሉ ነገሮች በቴሌግራም መታችሁ የምታወሩኝ ሰዎች በቃ ሳላስብ ነው ሰርፕራይዝ ያደረጋችሁኝ እና በጣም ነው የማመሰግነው። በጣም በጣም አመሰግናለሁ። በጣም አከብራችኋለሁ። አመሰግናለሁ። መልእክት የደረሳችሁ በዚህ አጋጣሚ ያው ሀሳባችሁን ግን አልገለጽኩም፣ ማውራት ስለሌለብኝ ነው። በእርግጥ በውስጥ እንዳወራ ነው። ከሱ በዘለለ ደግሞ ሀሳባችሁን በነፃነት ኮመንት ላይ ማስፈር ትችላላችሁ። እኔ ከዚህ ሀሳቤን መሀል መሀል ላይ ጣል ጣል እያደረኩ እሄዳለሁ። ቪዲዮ ላይክ ማድረጋችሁን እንዳትረሱ። ወደ ዛሬ ቪዲዮቻችን እንሄዳለን። ሹገር ጠብሰ በየቀኑ እየጠራች ደከመ ሰለቸ እንዴ ስትል መላዬ ደስ ይላል። ለአንቺ መላዬ ቤትሽ ኮዬ ፈጬ፣ አንቺ ግን ሳምባዲሴ ቦሌ ቦሌ፣ አንቺ ሙጀሊያ ተመጫለሽ ቦሌ አይደል ሰፈርሽ። ድንቡሽ ጋላ የኔ ጋላ ጋላ አትማችልኝም ወይ ወደጅሽ የለም ወይ? ድንቡሽ ጋላ የኔ ጋላ ጋላ አትማችልኝም ወይ ወደጅሽ የለም ወይ? አራራራደረ ባንድ ቀን እይታ ባንድ ቀን እይታ ባንድ ቀን እይታ ታዘብኩት መንፈሴን በፍቅርሽ ብረታ በፍቅርሽ ብረታ በፍቅርሽ ብረታ ከመኔው ወደድኩሽ ከመኔው ተሰማ ከመኔው ተሰማ አረ እንዴት ሆነና ልብሽ ልቤን ቀማኝ ልብሽ ልቤን ቀማኝ እየየው ደማሞ እየየው ደማሞ እየየው ደማሞ እየየው ደማሞ እየየው ደማሞ እየየው ደማሞ። የምር ድንቅ ችሎታ። መጀመሪያማ ምን ሊለን ነው ብዬ ነበር ያሰብኩት፣ እንደዚህ ይላል ብዬ አላሰብኩም። እና ድንቅ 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 ችሎታ ነው ያሳየን። የምር የምሬን ነው የምላችሁ። ወንድና ወንድ ስልክ ሲያወራ ከአንድ ደቂቃ እስከ ሁለት ደቂቃ ምናምን፣ ፋዘሮችና ወንድ ልጅ ስልክ ሲያወራ ከአስር ሰከንድ እስከ 15 ሰከንድ፣ አንዳንዴ 20 ሰከንድ ሰከንድ ነው። ወንድና ሴት ስልክ ሲያወሩ ከ20 ደቂቃ እስከ 30 ደቂቃ ምናምን። ማዘሮችና ማዘሮች ግን ስልክ ሲያወሩ ማን ነንስቶፕ አያልቅም። በቃ ተስፋ ቁረጥ። እነሱ ስልክ ማውራት ከጀመሩ አንተ የቢዝነስ ፕላን አውጥተህ ቢዝነስ ጀምር። በቃ አያቆምም ነንስቶ። በሰዓት ከሚገደብ በቀን ቢገደብ ይሻላል። እንዲህ ምንድን ነው የምታወሩት ማዘሮቻችን? እንዴ ነገሩ ምንድን ነው የምታወሩት? እንዴ ታድላችሁ? እውነት እንዲህ ቁጭ ብላ እንዲህ ጆሯችሁ ላይ ቁጭ አርጋችሁ እየወራችሁ ትዕግስቱ ለመሆኑ እኛን አሳድጋችኋል? ትዕግስት እንዴት አይኖራችሁም? እኛን አሳድጋችሁ ግን ምንድን ነው የምታወሩት? እንዲህ እኛ እኮ እንወዳችኋለን፣ ግን ምንድን ነው የምታወሩት? ንገሩ ማዘሮቻችን ንገሩን። እንዲህ እንዴ ታድላችሁ? እንዲህ ከዛ ምሳ ሰዓት ላይ እናንተ ስልክ ሲያወሩ ወጣችሁ እራት ስትመለሱ በቃ ውይ ስራ ላስፈታሽ በቃ ከዚህ በኋላ ምንድን ነው የምትሰሩት? እንዲህ ንገሩ ማለት ምን እንደምትወሩ ንገሩንና እኛም ነው። እንዲህ እውነት ታድላችኋል ማዘሮቻችን፣ እውነት በብዙ ነገር ታድላችኋል። ግን ይሄ ሌላ እንትን በጣም እድለኞች ናችሁ በዚህ። እውነት ነው። ሴቶች ለምን ይህን ያህል ወረኛ ሆኑ? ወንዶች ደግሞ ለምን ቁጥብ ሆኑ የሚለው ጥያቄ ሁል ጊዜ ጥያቄ ይሆንብኛል። እናቶች ብቻ ሳይሆን ሴቶች በባህሪያቸው በጣም ብዙ ያወራሉ፣ በተለይ ስልክ ላይ
هلو سلام نشني انت ناقا كوتا غنا انت نبتاي بكا انت نقابزو بولي انت نقالو انت نتاطفشيالو بيتاتاكي ايان دان دوال بكا باترنوان بمولونو بكا مياسر الدوتنا عند قواردين يالا بزي كتاميين فيديو يمالكتال سلاسيتو تشيارا عندو زم بلا تاورا لكيالا سو عبرو يدو سو مهينة يندا سكم الدرس ببو تاورا جنة من دنو اندازي ما ورات هبتان بيارا غانجي نشابتان متوني اي كوتر باچو لجورواتشو لدننا تاچو بنات انتن اتساككو مالكواتا لانا هي عبزانيو سيد سدب عدلا مي تفترولون انشلال جن لمن دنو تياكيو نبنيال بتالي سيتوش زيلاي بكومنت اندام تساتفو تسفا عدرغا مانو هو زيت باسي يمتان مللل نقلنو نبرون كاوها لمات ميغريشن بيرو قطاري لمات نبره وها قطاري لمان بيندا زي بري يغت يغنطلكما بابي تاون يا حبيبي اورتنا اتاد يتقطعچو بساتو الكفلاچو بقدم 250 بر نتفاچو نو يقطع اسي بميزان باونم زنا بنانو اند متقطرو توها ايش تاي قطايم ده بري قطعت نو تبلتول يلو باباي ابيت ابي اني بزي تشاغر ماش تسفا اند قرطكو تاغالن يا بوليس طيابي عطر لاي ليلى ادغنيا عطر سيغطمو نو اني دمو مبرات الجبي وسط جنريتر يايوت قال نو انغدي مبرات الجبي وسط جنريتر اندايو بانك وسط ميونه ليلى تاريخ بيفطر عارف نو نا بتري تنانتنا ماكسينيو مالت ንግድ ባንክ በቃ ሌላ ሌቭል ሌላ ታሪክ ውስጥ ገብቷል የምሬን ነው ማለት የትም ባንክ ብትሄዱ ሞባይል ባንኪንግ አይሰራ ኔትወርክ ይለ ምናምን ታክሲ ውስጥ ከዘመድ ጋር ስትገናኝ እሺ ጋቢና ሂሳብ አምጣ ማን ህረዳት የነንም ሂሳብ ጋቢና ካለው ሊቆረጥ አረባከች ደፋር ሰሙኒ ሳንቲም አይቆርጥም ሰሙኒ ሳንቲም እንዳትቆርጥ ይሄው ህረዳት የኔ ብቻ ቆርጣ መልስልኝ ይሄ ነው ወገበሽ ነው የሚቆርጧ አንዴ አንተ ያማል እንዴ ሂሩት እኮ ነረሳከኝ እንዴ ሂሩት የራስሽ ሂሩት አያገባኝም እንዴ የራስሽ ሂሩት ምን ላገባኝ አላቅሽም የራስሽ ሂሩት ደስ በቃ ምንድነው አንተ ከፈለልኝ ዝርዝር ስለሌለኝ እኮ ነው ያማል እንዴ ሂሩት እኮ ነረሳከኝ እንዴ ዝርዝሪ አታ መንዝሪ እንጂ ኳስ ዝርዝር ያልተባሽ ማርና እንዴ ምን አገባኝ አላቅሽም በግድ አልከፍልም አልከፍልም አንተ ልትሞት ነው እንዴ አረ ከፈለልኝ በእናተ ምን ልትሞት ነው እንዴ አንተ ከፈለላት እንጂ ወናረለኝ ልትሞት ነው እንዴ አንተ ምን አገባክ ጥናጃም ከፈለላት ከፈለ ከፈለላት ከፈለ አረ አንተ ምን አገባሽ ከፈለልናት አላቅሽም አንተ ያማል እንዴ አክስት እኮ ነኝ አክስቴ ለምን ሌላ ነገር አትሆኝም ምን አገባኝ እኔ አላቅሽም በቃ ምንድነው ከፈለ እንደው እዚህ ጋር ኦርደርን አውርደኝ እዚህ ጋር ሹፌር እዚህ ጋር ወንድሜ ተረጋጋ ያዘልኝ እዚህ ጋር ኦርደርን እወርዳለሁ ያዘልኝ ሰው ያዘልኝ አንተ ያማል እንዴ ተረጋጋ በለለ ብር እንዴት ዘመርት እዚህ ለናል ብላችሁ ነው ቤተሰብ ዛሬ በአዲስ ቻሌንጅ መተናል ፎቶ እናሳያለን በምልክት ቋንቋ ታስረዳለህ አሳዩ ትምህርት ቤት እሺ በምልክት ሞርሳ ይዞሚ ካገር ሞት አምስት ትምህርት ቤት ስድስት ሰባት ካገር ሞት ጎበዝ ጎበዝ ያለም እንደምትሽከረከር አሳየት ትምርት ቤት ነው ያስረዳ ተናግረ አሳዩ በርጩማ ወ ሰዓት አልፏል ባለው ባለው የታባት የታባት ባለው እሽት አይ የማጣም በርጩማ በርጩማ ነው በርጩማ ከደብደብች ነው አሳየው አይ ሸማቾች ዱቄት ዱቄት ይሄ ማስረዳት አይችልም እንዴ ደደብ ነው በእናት ባለው እከከ እንዴ ሸማቾችን ሸማቾች ዱቄት አሳይቷል ግን በደንብ ማሳየት ነበር አይደለም አሬ እኮ ገረገሱ ሱቅ ነው እንዴ ያማቶሽ ነው
ግሩፖ እኮ ነሽ ያው ቅርጫ ምን ልታሳየው ራስ በርጫ ነው ያነበረው ወነት ነው ገባ ብለ ያነበረው አውቆ ነው ያስመጣው ተፊ ገባ ብሎ ነው ባለው ዱቄቱ ነው ማለት ምን ሳይኖር እቴ ሚቴ ሎሚ ሽታን እንደ ልጅ ሚካኤል ራፕ አርገው ሁኔ ሁኔ ብዬ ነበረ መጀመሪያ። አርቲስቶች ለቅሶ ቤት ምን ይሰራሉ? ጃሉት ላይክ አሁን ያለ ነው ነው ለቅሶ ቤት ነን አይደል? ለቅሶ ቤት ነው። ለኔ ግን ይታየኝ ሰርግ ቤት ነው። ከብቷል አንዳንድ ጊዜ ቁጭልና እሄዳለሁ ማን ላይክ ግርማ ወልደ ጊዮርጊስ ምን አጠፋው ማን የት ናቸው ግርማ ወልደ ጊዮርጊስ የርግባ ሞራ ነው ግራ የገባው ይችላል። አንዳንድ ጊዜ ቁጭልና የሰው ልጅ ፍቅር ነው ማን ዋላ ማን ዋላ ዮሐና ነው ተበና ቢኒያም ጓደኛችን ነፍሲማ አይ እስኪ ቢዲ ቢዳ ብዶ ብዶ ምን ላርክ ምን ላርክ ለምን ነው ቢና ነፍሲማ አዝጌ እንደምታውኝ አዝኛለሁ አዝጌ እንደሽ እግዚአብሔር በጣም አዝኛለሁ እነት ነፍሲማ ፈልጋርልም ቦይ የምር ዮሐና ተመችቶኛ ዋ እንዴት አደራችሁ እንዴት ከረማችሁ አንድ ቃላት አለ ስሙ ልንገራችሁ እሺ ለኔ ከተሰጠኝ የግጡ መድረክ አዘጋጅቻለሁ ሳይበዛ በልክ ውድ ጀመርኩ ጽፉን በሰማው ዜና ብልጽግና ፓርቲው አስደሳች ዶክተር አብይ ዋይ አብናረጋይ ዋይ አብናረጋይ ማለት ነው ምን እየረጉ ነው እየተነቀሉበት ነው እዲ ጀመርኩ ጽፉን በሰማው ዜና ብልጽግና ፓርቲው አስደሳች ነውና በጠቅላይ ሚኒስቴር የለማታ ተታ ጥሩ ድል አገኘው መንፈስ ይበረታ ጥበብና ይዋት መስኮቶቿን ከፍታ ስለዚህ ታዳሚ ጠንክሩ እንበርታ ለቀጣይ ስራችን እንሆን መከታ ነው ብሎስ ቲሞራን ስጥልኝ አቤ አይ ካማራ ክልል የመጣ መርጌታ አይመስልኝ ካማራ ክልል የመጣባት እንዴ ምን አረ ምንም አይደለም ሐሳብ ሰጡበት እናንተ በኋላ ደሞ ሌላ ነገር ውስጥ አስገብታችሁ ንጉስ ዶክተራቢ ተረጋጉ ቆይ እየደገመበት ሊሆን ይችላል እንጂ ያ ሁሉ ቤተክርስቲያን ሲቃጠል ያ ሁሉ ጸበልተኛ ሲገደል አባቶቻችን አውደ ምሕረት ላይ ጭምር ሲገደሉ ያ የክርስቲያንማ እንደዚህ አይኮላሽም። አትሳደቡ ቆይ ውጤቱን ጠብቁ ሸኩላችሁ አትሳደቡ። እኔ አላልኩ የለውበትም የምር እኔ የለውበትም ግን የምር ግን ሰውየው ቀኔ መምር ናቸው ወይስ ማለት እናንተ በሉ ኮሜንት ላይ ሌላኛው በጣም ነገገረ የሆነች ደግሞ አርቲስት ድለወርቅ ሴፉ ፈንታው ላይ ቀርባ ነበር ረጅም ሰዓት 42 ደቂቃ የፈጀ አከባቢ ቪዲዮ ኢንተርቪው ተደርጋ ነበርና ብዙ አድናቆት እየተቸራት ነው የሚገኘው። በጣም ድንቅ ተሰጥኦ ያላት አርቲስት ነች። ሁላችንም በተለያዩ ፊልሞቿ እናቃታለን። ሆኖም ግን ስትቀመጥ አንድ አክሽን ብቻ አሳይታ እየተቀመጠች እንደነበረና ሶሻል ሚዲያዎች ላይም እንደ ሌሎች አርቲስቶች ለታይ ማታበዛ ሰው እንደሆነች ብዙ ሰዎች አድናቆት ያጎረፉላት ይገኛሉ። አንድ ሴት እንዴት 42 ደቂቃውን እንዲው እጇን እንዳጣመረች ቦታ ሳትቀይር የተለየ ረጅም ሳቅ ሳትስቅ ቃለ መጠየቋን ተጫረሳለች። እድለ ወርቅ ጣሰው ለያየውት ስርዓት ከሰሜን ኮሪያ ወታደሮች ሰልፍ በላይ እጅግ ያማረና ጠጠር ያልተወረወረበት ባህር ያለው መርጋት አይምሮዬ ላይ ነው። በድምጿና በማንነቷ ብርሿ የሳለችው እቺን ሴት ስክሪን በገለጽኩ ቁጥር አታያትም።
ከተማ ውስጥ ማለት ነው ቀን በቀን ለሶስት ወር በትፈልጋት ራሱ አታገኛትም። አርቲስት ነች ብለ የፊልም ሲዲዮችን ስትበረብርበት ወል ከጥቂቶች ካልሆነ ተመሳሳይ ስም እንኳን አታገኛትም። ፊልምን ታውና ሳይሆን ሆና የምትሰራ ድንቅ አርቲስት ናት። አይ ቦነት ቆይ ስማ የኒ አማራኛ ከባድ ነው። እሺ ከባድ ነው ይገባኛል። እሺ የኒ ላይ የኒ ሳቅ ሁሉም ልብ አልገባውኝም እንደሷ አውቃ ነው አያችሁ። ዴዚ አንቺ ግን ሰላም ነሽ? እንዴት ነሽ? አሁን የሆነ ነገር መናገር ፈልጋለሁ ግን እንዴት እናገር? ተያዘች አማርኛ እንደው ፈታላት ይችል ጌታ ምን ታሰሉ ቦነት እኔ አልፈልግም ትንሽ አንተ አንድ ደቂቃ አንተ ትንሽ ምን እብድ ዴዚ እኔ እብድ አጎትሽ እብድ ትንሽ በጫ ትንሽ በጫ ወሎ መቶ እብድ አንተ ሀያ ዴዚ እኔ ሀያ እብድ። እሺ ሄኖክ የኔ ጓደኛ። እሺ ሄኖክ እና አሁን አንቺ እኔን እብድ እያልሽ ነው? አይ ግን በእውነት አንተ ስጭኝ ባለጌ እኔ ባለጌ አላወራም። አይ ወይኔ ጉዴ ወሎ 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 ባለጌ እኔ ግን እኔ ጨዋ ወሎ የኔ ኮመንት አሁን ሂድ ከዚህ በይ ሂድ ጌት አውት ወይ ወሎ ዶቃ ፊልም እንግዲህ ሎስ አንጀለስ ላይ ተመርቆ ሽልማት አስገኝቷል። ባለቤቷ ደግሞ እንግዲህ ማህደር አሰፋ እንደሆነች እናቃለን። ሽልማቱ ግራላላችሁ ምንድን ነው ግን? እንግዲህ በሀብት ብቻ ሳይሆን በፊልምም እንግዲህ ያው መነጋገሪያ የሆነች ነው። ማህደር አሰፋ ዶቃ ፊልምን ስትሰራ ከረጅም ጊዜ መጥፋት በኋላ የተመለሰችበት ፊልም ነው እና ሽልማት አስገኝቷል ፊልሙ። ሰሞኑንም መነጋገሪያ ነበረች አይደለም ማህደር አሰፋ። እና ንብረት ብቻ ላይ አይደለችም፣ ያው ሙያውም የመጀመሪያ ስራውም ፊልም ስለሆነ በፊልምም እንግዲህ ፊልሟ ተወዳጅ ሆኗል እንደማለት ነው። እንግዲህ ሚዲያ ላይ እንዳየ ነው፣ አንዳንድ ሶሻል ሚዲያ ላይ ተመልክቻለሁ። ለአምስት ሴኮንድ በሀሳቤ ሀብታም ሆኜ ብመጣ ማንም አይከለክልም። ስለዚህ አምስት ሴኮንድ ሀሳብ በሀሳብ ተመሰለች። አቡና ረገኝ መኪና ነድቄ ነው ይወጣ በጥፍርሽ የባህል ሐኪምሽ ይልሆን ነው ድረስ እግዚአብሔር ይልሽ እንደው የደነበረ በሬ ይራስሽ ድረስልኝ። ምንድን ነው የምትወራጨው? ጭንቅላት ላይ መሰራት አለበት ሲባል ሂውማንም ይገዛ ትውልድ ምነው ቀለሟ ስገደ አንቺ ትልቅ ሰው ሰላም ስትል ሂውማን ሄሮ እንደ ኬፕ የምትወልቀው። እንግዲህ ቤተሰቦች የዛሬ ቪዲዮቻችን እነዚህን ይመስላሉ። ዘና ፈታ እንዳላችሁ ምንም ጥርጥር የለኝም። ለዚህ ቻናል አዲስ ከሆናችሁ አሁንም ሰብስክራይብ አድርጉ። ቪዲዮ ላይክ ማድረጋችሁን እንዳትረሱ። ላይክ አድርጉ። ኮመንታችሁን የምታስቀምጡበት ሰዓት ደርሷል። ኮመንት ማድረግ ትችላላችሁ። ነገም ተመልሰን እንገናኛለን። ቀን በቀን እየተገናኘን እንገኛለን። ነገ እስክንገናኝ ሰላም፣ እግዚአብሔር ከሁላችሁ ጋር ይሁን። ይመቻችሁ። ፒስ